ባል ሁለተኛ ዜና ምዕራፍ 7 ቁጥር 13 ላይ ያለውን ቃል አነባለሁ። ዝናብ እንዳይወርድ ሰማያቱን በዘጋ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው ወይም በህዝብ ላይ ቸነፈር በሰድ በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ ሰማለሁ ኃጢአታቸውንም ይቅርላለሁ ምድራቸውንም እፈውሳለሁ ብሎ ይናገራልና ቸነፈርን በሰድ በህዝብ ላይ ቸነፈርን በሰድ ብሎ ሚናገረው ነገር አለ። በስሜ የተጠሩት ህዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ ቅድም እንደተባለው ይሄ የ30 ቀን እወጃል በኢትዮጵያ በናሽናል ሌቭል ታውጇል። የመመለስ እና ፈውስን የመጠየቅ ምህረትን የመጠየቅ ግን እግዚአብሔር ሰው አይደለም እግዚአብሔር እግዚአብሔር ነው። ሰዎች ዓለም ላይ ያሉ ሰዎች ተሰባስበው ተስማምቶ አንድ ነገር ትክክል ነው ስላሉ ትክክል አይሆንም ወይም ትክክል አይደለም ስላሉ ትክክል አይሆንም። እግዚአብሔር እግዚአብሔር ነው። እግዚአብሔር ደግሞ እውነተኛ አምላክ ነው። ስለዚህ በጣም ብዙ በህክምና ሙያ ላይ ለልማት ለፈውስ ለማዳን መሆን ሲገባን ጥፋት ያመጣንባቸው ሌሎችም ነገሮች አሉና እግዚአብሔርን በእነዚህ በበደልናቸው ነገሮች የተገባነን ነገር ባልሰራንበት ያልተገባነን ነገር ባደረግንበት በአጠቃላይ እግዚአብሔርን ምህረቱን እንጠይቃለን። እኔም ጸልያለሁ እውነተኛ አምላክ አንተ ታላቅ አንተ ኃያል የተፈራህ አምላክ ዛሬ በፊት እንቀርባለን ምህረት እንድታደርግልን የጤና ባለሙያዎችን በኢትዮጵያ የሚገኙትን በአፍሪካ የሚገኙትን በዓለም የሚገኙትን ለማዳን ተጠርተን ሳለ ለፈውስ ተጠርተን ሳለ ለመልካም ነገር ተጠርተን ሳለ በበደልንበት ነገር አሳልፈን ንጹሃንን አሳልፈን በሰጠንበት ነገር ሁሉ ምህረት እንድታደርግልን እኔ ለምንሃለሁ አባ። ምንም እንዳላደረገ ሰው አሁን ይህንን ነገር አስቆማንልህም እንናዘዛለን። ምህረት አድርግልን ምህረት አድርግልን ከክፉ መንገዳችን ብትመለሱ ብለሃል ከክፉ መንገድ መመለስ ይሁንልን በጌታ በኢየሱስ ክርስቶስ ስም አባት ሆይ እኔ ለምናለሁ። ቆመን ይሄ ነገር ዝም ብሎ ይቁም ብለን ምንልበት ምንም አይነት ብቃት የለንም ምንም አይነት የሞራል ብቃት የለንም አባ ምንም አይነት የሞራል ብቃት የለንም አባ። አንተ ስተት ያልከውን ስተት ካላልን አንተ ትክክል ያልከውን ትክክል ካላልን አባት ሆይ ምህረት ምን ጠይቅበት ምንም አይነት ብቃት የለንም። ዛሬ ጤና ባለሙያዎችን በመወከል ምህረት እንድታደርግልን እንድትምረን ልናደርገው የተገባንን ነገር ሳናደርግ አንተን በበደልንበት ሰዎችን በበደልንበት ተፈጥሮን በበደልንበት ነገር ሁሉ የጤና ባለሙያዎችን ምህረት አድርግልን ማረን አባት ሆይ ማንንም ሊያስመልጠን አይችልም የኔ ጌታ። ዝናብ እንዳይዘንብ በከለከል ረሃብን ብጠራ ቸነፈር በምድር ላይ ቢመጣ በስሜ ተጠራው ህዝቤ ሰውነቱን አዋርዶ ቢጸልይ ከክፉ መንገዱን ቢመለስ ነያልከኝ የኔ ጌታ። እኔም ማጥያታቸውን ይቅርላለሁ ምድራቸውንም እፈውሳለሁ ብለሃል የኔ ጌታ። በአደባባይ ወጠን ስንናገር የኛ ስታንዳርድ ያንተ ቃል ነው። ሰዎች ተስማምተው ወይም ትላልቅ ኢንስቲትዩሽኖች ተስማምተው ያጸደቁት አይደለም የኛ ቃል የኛ ስታንዳርድ ያንተ ቃል ነው አባት ሆይ። አባ በቃ በበደልንበት ባጠፋንበት በዘቀጥንበት ነገር አንተ ምህረት አድርግልን ምህረት አድርግልን ባለብዙ ምህረትና አንተ ምህረት አድርግልን አባ ምህረት አድርግልን እኔ ጌታ እንዳንናገር አፋችን በተለጎመበት አባ ምህረት አድርግልን። ስተት ስተት ነው ምህረት አድርግልን። ኃጢአቱን የሚሰውር አይለማም ተብሏል። እነዚህ 30 ቀናቶች በኢትዮጵያ ላይ ሲታወጁ የእውነት መመለስ ከሆነ ካንተ ምህረትን መቀበል ከሆነ አባት ሆይ ይሄ ጥፋት ነው በድለናል። ነርሶችን ይዤ ቆማለሁ ሐኪሞችን ይዤ ቆማለሁ በዚህም ተባባሪ የሆኑትን ሁሉን የጤና ባለሙያ በኢትዮጵያ ላይ ያሉትን ይዤ እቆማለሁ። ምህረት አድርግልን ምህረት አድርግልን አባ ምህረት አድርግልን
አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ግን ሰማይንና ምድርን ከሰራ ከእግዚአብሔር ነው ተብሎ እንደተጻፈ ዛሬ አይኖቻችንን ወደ ማንንም ማናነሳበት ነገር ጉዳይ መጥቶብናል አባት ሆይ አይኖቻችንን ወደ አንተ እናነሳለን ስለ ኢየሱስ ስትል ስለምትወደው ልጅ ስለ ኢየሱስ ስትል ስለ ናዝሬቱ ኢየሱስ ስትል ማረን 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 የመጣብን ነገር አንችለው ከባድሉ አንችለው አባ ከባድሉ አንችለው አባ አደግን በቀን ብቁደን ያሉ እንኳን ነገሮች አልቻሉትም ማረን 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 አባ ማረን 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 በጥንቃቄያችን ምን ወጣው አይደለም የኔ ጌታ ማረን ማረን አደግን ጣራ ነካን ያሉ አገሮች ተጠበብን ያሉ አገሮች ያልቻሉትን መክሰፍትኛል እንችሉ አንችልም አንድ ነገር ግን እናቃለን ኃጢአታችንን እናዘዛለን ስለ ኢየሱስ ስትል ማረን ስለ ኢየሱስ ስትል ማረን አባ ምንም ብቃት የለንም ማረን ምንም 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 ነገር የለኝ ጌታ አላጠፋንም ብለን ምንማገትበት ነገር የለንም ማረን እንደ ጤና ባለሙያዎች ደግሞ አባ ታካሚዎችን በትክክል ባላስተናገድንበት ፈውስ ልንሆን ሲገባን ሞት ባመጣንበት በተሳሳት ነው በድፍረትም ይሁን ባለማወቅ ባደረግነው ነገር በምድሪቷ ላይ አባ ምሕረት አድርግልን ምሕረት አድርግልን ኃያል በኃይሉ አይመካ ጥበበኛም በጥበቡ አይመካ ባለጠጋም በብልጥግናው አይመካ ነገር ግን በምድር ላይ ምሕረትን ፍርድን ጽድቅን የማደርግ እኔ መሆኑን በማወቁ በዚህ መካ ብለሃል የኔ ጌታ የክምና ዕውቀት የክምና ጥበብ ይኖረን የኔ ጌታ ምን መካበት ነገር እንዳልሆነ ያየንበት ጊዜ ነው የኔ ጌታ ብዙ ነገር አወቅን ብንል ብዙ ነገር ተጠበብን ብንል ጣራ ላይ ደረሰን ብንል የኔ ጌታ የጠቢባንን ጥበብ ዜሮ የተደረገበት ጊዜ ነው አባ ዛሬ ግን ባንድ ነገር እንመካለን በምድር ላይ ምሕረትን ምታደርግ አንተ በመሆነ ይሄንናው ቃለን እንመካባለን ጽድቅን ምታደርግ አንተ በመሆነ ይሄንናው ቃለን በዚህ እንመካለን ስምህ ለዘላለም ይባረክ እንደ ምሕረት ብዛት ማረን እንደ ቸርነት ብዛት ማረን ደግሞ አባት ሆይ የዘላለም አምላክ አንተ የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ህይወት ነች ተብሏል የኔ ጌታ የውቀት ጣራ አንተን ማወቅ ነው የላከውን ኢየሱስን ማወቅ ነው ባላወቅንበት ነገር ሁሉ ምረት አድርግልን እኔን ፈልጉ በህይወትም ትኖራላችሁ ብለሃል በዚህ ሲዝን የጤና ባለሙያው አንተን እንዲፈልግ የኔ ጌታ በቃ መረዳት እንዲሆንለት ልቦናውን ተመልስ ዘንድ ጆሮአቸው ይከፈት ዘንድ የልቦና አይኖቻችን ይበራ ዘንድ የኔ ጌታ ቅርፊት ይነሳ ዘንድ እንለምንሃለን ሳበን ካንተን በኋላ እንሮጣለን ተብሎ እንደተጻፈ ዛሬ ህዝብ መሳብ ይሁንለት አባ ስምህ ለዘላለም ይባረክ ይሄን ስለምታደርግልን እጅግ አድርገን እናመሰግናለን እናከብራለን የኔ ጌታ እንደፈቃድ አንዳች ብንለምን ያደርግልናል ተብሎ እንደተጻፈ ዛሬ እንደፈቃድ የኔ ጌታ ምህረትን ለምነናል ምህረት ለህዝባችን ይሁን ምህረት ለጤና ባለሙያዎች ይሁን የኔ ጌታ አባ ዛሬ ጤና ባለሙያዎችን ምህረት እንድታደርግ ከመክሰፍት እንድትሰውረን ቤተሰቦቻችንን እንድትጠብቅ ታጥቀን ማገልገል ባለብን ነገር ደከመኝ ሰለቸኝ ሳንል እንድናገለግል አባ እንድትረዳን እጅ ደግሞ ለማዳን ከኛ ጋር እንድትሆን እንለምናለን በዚህ በመጣብን ወረርሽኝ በሚናደርገው ነገር ሁሉ ከጤና ጥበቃ ጀምሮ ዶክተር ሊያንም አባት ሆይ ማስተዋል እንድትሰጣት ጥበብ እንድትሰጣት አቅም ጉልበት እንድትሰጣት ኃይል እንድትሆናት እንለምናለን በሷም ስር ያሉትን አባ የጤና ባለሙያዎች እንለምናለን እንድትረዳ በየሆስፒታሉ በየጤና ጣቢያው ያሉትን የሚመሩ ኃላፊዎችን ማስተዋል ጥበብ ምኑን ከምን እንደምናደርግ እንድትረዳን እንለምናለን በየቴሌቪዥኑ እንዳየነው በየአገሩ በየዓለሙ በቃ እንደሆነው አይሁንብን ምህረት አድርግ ለኢትዮጵያ ምህረት አድርግ ለአፍሪካ ምህረት አድርግ ለዓለም መመለስ ይሁንልን ወደ አንተ መደበቅ ይሁንልን የኔ ጌታ ስም ለዘላለም ይባረክ በጌታ በኢየሱስ ስም እለምናለሁ ክብርን ሁሉ ለአንተ ሰጣለሁ
ለመቀጠል ዶክተር አስቴር ስለ ህዝቡ ስለ ታመሙት እንድትጸልይ ዶክተር አስቴርን ጠራታል። አሁን መጣን አቤቱ እንድትቀበለን ጌታ ሆይ ምሕረትን እንድታደርግልን እንለምናሃለን። በኢትዮጵያ ምድር ስለፈሰሰው የሚሊዮኖች ህፃናት ደም በፊትህን እናዘዛለን። እግዚአብሔር አምላክ ሆይ ቤተክርስቲያንም እንኳን በዚህ ጉዳይ በቀጥታም በተዘዋዋሪም ተሳታፊ በሆነችበት ጌታ ሆይ በስምህ ተጠራን ህዝብ ጌታ ሆይ በተለያዩ ስፍራዎች ውርጃን በመፈጸም በተባበርንበት ልጆችን በመግደል በተባበርንበት ልጆቻችንን በማስገደል በተባበርንበት ነገር ምሕረትን እንድታደርግልን እንለምናሃለን። ጌታ ሆይ መሪዎች በዚህ ጉዳይ ጌታ ሆይ ዝም ስላሉ ስለ ዝምታቸው ምሕረትን እንድታደርግ እንለምናሃለን። የነዚህ ሁሉ ህፃናት ደም በምድር ላይ ፈሶ ብዙ ቀውስ በኢትዮጵያ ላይ በረሃብ በቸነፈር በጦርነት በጎሳ ግጭት እንደገናም በመኪና አደጋ በተለያየ መንገድ በመቅሰፍት እስኪገለጥ ድረስ ጌታ ሆይ በዝምታ አይመለከተንም ብለን ችላ ባልንበትና ጌታ ሆይ ምድሪቱን ለመቅሰፍት ለመከራ አሳልፈን በሰጠንበት ጉዳይ አቤቱ ምሕረትን እንድታደርግልን እንማጸናሃለን። አቤቱ ይቅር እንድትለን እንማጸናሃለን። ጌታ ሆይ በፊት ለመቆም የተገባን አይደለንም። እግዚአብሔር ሆይ ምሕረትን ካላደረክልን የምንጠፋነን። ጌታ ሆይ ከቁጣ በልጅህ በክርስቶስ ኢየሱስ ደም ስትል ጌታ ሆይ እንድታስመልጠን እንማጸናሃለን። አምላካችን ሆይ እራራልን ጌታ ሆይ እግዚአብሔር አምላክ ሆይ ይቅር እንድትለን እንድታዝንልን ጌታ ሆይ ከክፉ መንገዳችንም ደግሞ ለመመለስ ጌታ ሆይ የሚረዳንን ጸጋ እንድትሰጠን ጌታ ሆይ ኃጢአታችንን በፊት እናዘዛለን። እቺን ምድር ለርኩሰት ጌታ ሆይ አሳልፈን ጌታ ሆይ ስለሰጠናት እግዚአብሔር አባት ሆይ ለትልቅ በረከት አይደለም ለአፍሪካ ለዓለምም ጌታ ሆይ በረከት እንድትሆን የሰጠህንን ምድራችንን ጌታ ሆይ በኃጢአት ስላረከስናት ከዚህም የተነሳ ህዝቧ ስደተኛ ስለሆነ እግዚአብሔር አባት ሆይ ለብዙ ጉስቁልና ስለተዳረገ ምሕረትን እንድታደርግልን እንለምናሃለን። ሁላችንም ጌታ ሆይ ተጠያቂዎች ነን። እኔ ተጠያቂ ነኝ። በእጃችን ላይ ስላለው የንጹሃን ደም ጌታ ሆይ በዚህ ርኩሰት ውስጥ ጌታ ሆይ በቀጥታም በተዘዋዋሪም ጌታ ሆይ ስላደረግነው ጌታ ሆይ አስተዋጽኦ ምሕረትን እንድታደርግልን እንድታድነን እንድትራራልን ይቅር እንድትለን እንማጸናሃለን። በኢትዮጵያ የጤና ሲስተም ውስጥ ጌታ ሆይ ከውርጃ ጋር በተያያዘ እየተፈጸመ ስላለው ጌታ ሆይ ስለዚህ ነፍስ ማጥፋት እግዚአብሔር አባት ሆይ ውርጃ እየታቀደ ጌታ ሆይ ሕፃናት ስለሚገደሉ ጌታ ሆይ እንደ አንድ ስኬት እየተቆጠረ ጌታ ሆይ በዚህ ወር በዚህ ዓመት ይህንን ስኬት አግኝተናል ተብሎ ጌታ ሆይ ሪፖርት የሚደረግበት ጊዜ ላይ ደርሰናል። አቤቱ ምሕረትን አድርግልን። አቤቱ ይቅር በለን። ሕፃናትን የመግደል ሪፖርት ማለት ነው። አቤቱ ከዚህ የበለጠ ውድቀት ለኢትዮጵያ የለም። አባ ይህንን ኃጢአት በአደባባይ ወጥተን የምንናዘዝበትን ቀን አምጣልን። ጌታ በግንባሮቻችን በፊት ተደፍተን ማረን ብለን ጌታ ሆይ የምንጮሁበትን ቀን አምጣልን። እነዚህም ቀናት የእውነት ንስሐ የምንገባባቸው እንጂ ጌታ በማስመሰል የውሸት ንስሐ የምንገባባቸው ቀናት እንዳይሆኑ እንማጸናሃለን። በአፍሪካ የሰጠህንን ስፍራ ጌታ ሆይ የሰጠህንን ሞገስ ጌታ ሆይ በገዛ እጃችን እያጠፋን ስለሆነ ጌታ ሆይ አጉሪቷንም ለጥፋት አሳልፈን እየሰጠን ስለሆነ ምሕረት አድርግልን። ከሰይጣን የጥፋት አጀንዳ ጌታ ሆይ ህዝብን የመቀነስ አጀንዳው ጋር ጌታ ሆይ ተባባሪ ስለሆነ ምሕረት እንድታደርግልን እንለምናሃለን። ለዚህ አጀንዳ ጌታ ሆይ ቀኝ እጃችንን ሰጥተን ከሰይጣን ከመጨረሻው ዓለም አሰራር ጋር ጌታ ሆይ በቀጥታ እየሰራን ባለንበት ነገር ሁሉ ምሕረትን አድርግልን። አቤቱ ይቅር በለን። በቀራኒዮ የፈሰሰውን ያንን ንጹሁን ቅዱሱን የልጅህን ደም እንጠራለን። በዚህ ደም አጥበህ ቀድሰን። ኢትዮጵያን ይቅር በል። ጤና ባለሙያዎችን ይቅር በለን። ስለሰማህን እናመሰግናለን። አሁን ደግሞ